إثيوبيا لغربيت هجرات متقربو يهيل شياج بيامات وجمار ياسا يمتعتون يه إثيوبيا إلكتريك هيل قلزة كأمستامت بفيت كنبرو 50 مليون دولار بولت شاسر أمس بجتامت وده أندمتو أندنت بخلت مليون دولار ما دوغم تغل سوال أدي ستاد دقين በተያዘው በጀት አመት የመጀመሪያው ሩብ አመት ኢትዮጵያ ለጉረቤት ሀገራት ካቀረበችው የኃይል ሽያጭ 21.4 ሚሊዮን ዶላር ማግኘቷ ተገልጿል። ጅቡቲ፣ ኬንያ እና ሱዳን የኤሌክትሪክ ኃይል ሽያጭ የተደረገባቸው ሀገራት ሲሆኑ ለደቡብ ሱዳን እና ታንዛኒያ የኤሌክትሪክ ኃይል ለማቅረብ እየተሰራ መሆኑም ታውቋል። የተቋሙ የኮሙኒኬሽን ዳይሬክተር ሞገስ መኮንን እንደገለጹት ኢትዮጵያ ላለፉት 9 አመታት ለሱዳን እና ጅቡቲ እንዲሁም ካለፈው በጀት አመት አጋማሽ ጀምሮ ለኬንያ የኃይል ሽያጭ ያከናወነች ትገኛለች። የኃይል ሽያጩ በየአመቱ እድገት እያሳየ መምጣቱን አንስተው ከአምስት አመት በፊት ከነበረው 50 ሚሊዮን ዶላር በ2015 በጀት አመት ወደ 101.2 ሚሊዮን ዶላር ማደጉን ተናግረዋል። ወደ ሱዳን እና ጅቡቲ የምናደርገው ሽያጭ በየአመቱ እድገት እያሳየ የመጣበት ሁኔታ አለ። ለምሳሌ ዛሬ 5 አመት አካባቢ ወደ 50 ሚሊዮን የአሜሪካን ዶላር አካባቢ የነበረው ሽያጭ እያደገ ያለፉትን 3 አመታት ደግሞ ስናየው ወደ 69 ሚሊዮን የአሜሪካን ዶላር አካባቢ ደርሶ 2014 ላይ ወደ 95 ሚሊዮን የአሜሪካን ዶላር 2015 ላይ ደግሞ ወደ 101.2 ሚሊዮን የአሜሪካን ዶላር ሽያጭ ተከናውኗል። በተቋሙ በተያዘው በጀት አመት የመጀመሪያው ሩብ አመት ለሱዳን፣ ለጅቡቲና ለኬንያ ከቀረበው የኃይል ሽያጭ 21.4 ሚሊዮን የአሜሪካን ዶላር ማግኘቱን የገለጹ ሲሆን ከሀገር ውስጥ የኃይል ሽያጭም 4.38 ቢሊዮን ብር ማግኘቱን ገልጸዋል። የሀገር ውስጥና የጉረቤት ሀገራት የሩብ አመት የኃይል ሽያጭ ከእቅዱ አንጻር ሲታይ የ80% አፈጻጸም የታየበት መሆኑንም ተናግረዋል። አጠቃላይ ስናይ የሀገር ውስጥም የውጭም ሽያጭ አፈጻጸሙ ወደ 80.3% ነው። ይሄ ከሀገር ውስጥ ሽያጭ ወደ 4.38 ቢሊዮን ብር ተሽጧል። ለውጭ ደግሞ በሩብ አመት ውስጥ የተሸጠው በዶላር ወደ 21.4 ሚሊዮን የአሜሪካን ዶላር ነው። ይሄ በብር ስንወስደው ወደ 1.18 ቢሊዮን ብር አካባቢ ሆናል። በተያዘው በጀት አመት መጨረሻ ለጉርቤት ሀገራት የሚቀርበውን የኃይል ሽያጭ 150 ሚሊዮን የአሜሪካን ዶላር ለማድረስ መታቀዱንም ተናግረዋል። ተቋሙ በበጀት አመቱ ከሀገር ውስጥ የኤሌክትሪክ ሽያጭ 20.16 ቢሊዮን ብር ለማግኘት ማቀዱንም አስታውቀዋል። የበጋ ወራት ከፍተኛ የሆነ ኤሌክትሪክ ፍላጎት የሚኖርበት ወራት ነው ተብሎ የሚታሰበው። በተለይ ከታሳስ ወደዚህ ወደዛ የሚኖረው ጥር የካቲት መጋቢት እስከ ግንቦት ድረስ ያሉት ወራት ከፍተኛ ኃይል ተጠቃሚ ይኖራል ተብሎ የሚታሰብባቸው ጊዜያት ስለሆኑ እዚህ ጋር የተጓደሉ ነገሮችን በቀሪዎቹ በሶስቱ ሩብ አመታት ውስጥ አሳክቶ አሁን ያለውን አፈጻጸም ለማሻሻል ትኩረት የሚደረግ ይሆናል።